ስዕሏን መታሰቢያ ታደርጋላችሁ ማለት ነው። ስለዚህ የካቲት 5 ፌብሩዋሪ 12 በመላው ዓለም ይከበራል። እጅግ በጣም ብዙ ተአምሮች በመላው ዓለም በዚች ስዕል ላይ ተደርጓል። ከተአምሩ መካከል በመላው ዓለም የሚታወቅ ብዙዎች ድረገጽ ብትገቡ ልታገኙት የምትችሉትን አንድ ሁለት ተአምር ከነገርኳችሁ በኋላ ሀገራችን ኢትዮጵያ ላይ ያደረገችውን እጅግ አስደናቂ ተአምር ተአምሩን ያደረገችላቸውንም ሰው ፎቶ ጨምሬ ነው ማቀርብላችሁ። ስለዚህ ክቡራን ተመልካቾቻችን የእናታችን የቅድስተ ቅዱሳን የድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን እላለሁ። በጣም ከሚገርመው ተአምር መካከል በተለይ ከ1982 እስከ 1997 በሚገርም መልኩ ለ15 ዓመታት ያለማቋረጥ ከዚች ስዕል በተለይ ከርቤ የሚመስል እጅግ ጣፋጭ ሽቱ ይወጣ ይፈልቅ ነበረ። ይህም በጣም በሚገርም መልኩ በተለይ ጆሴ ሙኖስ ኮርቴስ የተባለ አባት ነበረ። እሱ በጣም ስዕሏ እሱ ጋር ነበረች፣ በጣም ይጠብቃት ነበረ። ይህም ተአምር እንግዲህ የተደረገው በተለይ በሞንቴሪያል በካናዳ ነበረ። የዚች ስዕል እንግዲህ መቤታችን ትውልድ ሁሉ ብፅዕት ይሉኛል ብላለች እና እዛ ነበረ ስዕሏ ቅጅዋ ማለት ነው። በጣም ሽቱ አፍልቃለች። ከ1982 እስከ 1997 ኢንተርኔት ላይ ማየት ትችላላችሁ። ይህ በጣም የሚያስገርም ተአምር ነው። እንደገና እንደ ጎርጎሮሳዊ ዘመን ቀመር 2007 ላይ እችው ስዕል በተለይ ሞንቴሪያል ላይ እንደገና ሽቱ ማፍለቅ ጀመረች። ይሄ በጣም በሚገርም መልኩ ተአምሯ በመላው ዓለም ተነገረ። አሁን ሀዋይ በሚገኝ በሩሲያ ኦርቶዶክስ ቤተክርስቲያን ደግሞ ይቺ ስዕሏ ቅጅ ትገኛለች እና የእመቤታችን የቅድስተ ቅዱሳን የድንግል ማርያም ከስዕሏ ዘይትን ማፍለቅ ሽቱን ማፍለቅ ጥንትም በኢትዮጵያ ሊቃውንት ሲባል የኖረ ነው። በተለይ ከሊቃውንት መካከል አባጽዬ ድንግል ስለዚህ ተአምር አድራጊ ስዕል ምን ይላል? ስዕልኪ ማርያም ጸገየት ስጋዌ ከመጸገነት ትጸጊ ጽጌያተ ለስርጋዌ ሳህለ ተአምርኪ እኩን ለትውልደ ትውልድ ዜናዌ ቅብእኒ ሀፈ ስዕልኪ ወፈውስኒ ምንደዌ ስመ በህምዙ አቁሰለኒ አርዌ። ወደ አማርኛ ስመልሰው የገነት ዛፍ አበቦችን ለሽልማት እንደምታብብ ማርያም ስዕልሽ ግዘፍን አበበች ማለት ስጋን የለበሰች መስላ ታየች። የተአምርሽን ዜና ለልጅ ልጅ የምነግረሆን ዘንድ የስዕልሽን ወዝ ቀቢኝ ከበሽታም አድኝኝ እባብ አውሬ በመርዙ በኃጢአት አቁስሎኛልና በማለት አባጽጌ ድንግል የእመቤቴ ወዳጅ አመስግኗታል ማለት ነው። እና እንግዲህ የካቲት 5 በሁላችንም እችን ስዕል እናስባታለን ማለት ነው። በሚገርም መልኩ ይህ ተአምሯ በተለይ